ድቃንና ጠቢባን ሥራዎቻቸው በእግዚአብሔር እጅ እንደሆኑ ሄደህ ሁሉ እመረምር ዘንድ በልቤ አኖርሁ። ፍቅር ወይም ጥል ቢሆን ሰው አያውቅም፣ ሁሉ ወደፊታቸው ነው። የጻድቁና የበደለኛው የመልካሙና የክፉሉ የንጹሑና የርኩሱ መሥዋዕትን የሚሰዋውና የማይሰዋውኑ የሰው ሁሉ ድርሻው አንድ ነው። እንደ መልካሙ ሰው እንዲሁ ኃጢአተኛው፣ እንደ መሐለኛው ሰው እንዲሁ መሐላን የሚፈራው። አንድ ድርሻ ሁሉን የሚያገኝ ከፀሐይ በታች በተደረገው ሁሉ ይህ ነገር ክፉል ነው። ደግሞም የሰው ልጆች ልብ ክፋትን ትሞላለች፣ በሕይወታቸውም ሳሉ እብደት በልባቸው ነው። ከዚያም በኋላ ወደ ሙታን ይወርዳሉ። ያልሞተ ውሻ ከሞተ አንበሳ ይሻላልና ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም፣ መታሰቢያቸው ተረስቶአልና ከዚያ በኋላ ዋጋ የላቸው። ፍቅራቸውና ጥላቸው ቅንዓታቸው በአንድነት ጠፍቶአል ከፀሐይ በታችም በሚሠራው ነገር ለዘላለም ዕድል ፈንታ ከእንግዲህ ወዲህ የላቸው። እግዚአብሔር ሥራህን ተቀብሎታልና ሂድ ግሬ እንጀራህን በደስታ ብላ፣ የወይን ጠጅህንም በተድላ ጠጣ። ሁልጊዜ ልብስህ ነጭ ይሁን፣ ቅባትም ከራስህ ላይ አይታጣ። በሕይወትህ አንተም ከፀሐይ በታች በምትደክምበት ድካም ይህ ዕድል ፈንታ ነውና፣ ከንቱ በሆነ በሕይወትህ ዘመን ሁሉ ከፀሐይ በታች በሰጠህ በከንቱ ዘመን ሁሉ ከምትወዳት ሚስት ጋር ደስ ይበልህ። አንተ በምትሄድበት በሲኦል ሥራና አሳብ እውቀትና ጥበብ አይገንምና፣ እጅ ለማድረግ የምታገኘው ሁሉ እንደ ኃይልህ አድርገው። እኔም ተመለስሁ ከፀሐይ በታችም ሩጫ ለፈጣኖች ሰልፍም ለኃያላን እንጀራም ለጠቢባን ባለጠግነትም ለአስተዋዮች ሞገስም ለአዋቂዎች እንዳልሆነ አየሁ። ጊዜና ዕድል ግን ሁሉ ይገናኛቸዋል።
ሰውም ጊዜውን አያውቅም። በክፉ መረብ እንደተጠመዱ ሰዎች በወጥመድም እንደተያዙ ወፎች እንዲሁ የሰው ልጆች በክፉ ጊዜ በድንገት ሲወድቅባቸው ይጠመዳሉ። ከፀሐይ በታችም ይህን ጥበብ አየሁ፣ እርሷም በኔ ዘንድ ታላቅ መሰለች። ታናሽ ከተማ ነበረች፣ ጥቂቶች ሰዎችም ነበሩባት። ታላቅ ንጉሥም መታባት ከበባትም፣ ታላቅ ግንብም ሰራባት። ጠቢብ ድሃ ሰውም ተገኘባት፣ ያችንም ከተማ በጥበቡ አዳናት። ያን ድሃ ሰው ግን ማንም አላሰበውም። እኔም ከኃይል ይልቅ ጥበብ ትበልጣለች። የድሃው ጥበብ ግን ተናቀች፣ ቃሉም አልተሰማችም አለው። በሰነፎች መካከል ከሚጮህ ከገዢው ጩኸት ይልቅ የጠቢባን ቃል በጸጥታ ትሰማለች። ከጡር መሳሪያዎች ይልቅ እባብ ትሻላለች።